ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በድጋሚ ወደዚህ ቻናል መጣችሁ ወይም ደግሞ ይሄን ቪዲዮ ስትመለከቱ የመጀመሪያችሁ ከሆነ እንኳን በሰላም መጣችሁ። ኢብቲሳም እባላለሁ። እዚህ ቻናል ላይ ምግቦችን እየሰራን አንዳንዴ ደግሞ ከምግብ ጋር ስለተያያዙ ነገሮች እኔን የጠቀሙኝን እናንተን ባካፍላችሁ ይጠቅማችኋል ብዬ ማስባቸውን ከወጥ ቤት ጋር የተገናኙ አንዳንድ ነገሮች እንከፋፈላለን። ጥሩ ጊዜ አብረን እናሳልፋለን ብዬ አስባለሁ። ዛሬ አንድ ምግብ ነው የምንሰራው። ይህን ቪዲዮ ከወደዳችሁት ላይክ፣ ሼር ማድረግ አትርሱ። እንዲሁም ሰብስክራይብ ካላደረጋችሁ ለወደፊቱ የሆነ ነገር ይጠቅመኝ ይሆናል ብላችሁ ካሰባችሁ ሰብስክራይብ እንድታደርጉ ጋብዛችኋለሁ። እንደምታዩት ዛሬ ሳሙሳ ነው የምንሰራው። ሳሙሳ እንግዲህ ብዙዎቻችን እኛ በተለይ ረመዳን አካባቢ በጣም አዘውትረን የምንበላው ነገር ነው። ከረመዳን ውጭም አንዳንዴ እንደ ስናክ ነገር ወይም ፕሮግራም ሲኖርብን በጣም የምንጠቀመው ነገር ነው። እኔ አጋጣሚ ሰሞኑን ስላዘጋጀው ለእናንተ ላካፍላችሁ ፈለግኩ። የምስር ነው የምንሰራው። እዚህ ጋር እንደምታዩት የምንጠቀማቸው ነገሮች አሉ። ድፍን ምስር፣ ሽንኩርት፣ ቃሪያ፣ የድንብላል ቅጠል እንዲሁም ደግሞ ሲላንትሮ አለኝ። በመጀመሪያ የማደርገው ምንድነው ምስሩን ቀቅለዋለሁ። በጣም እስከሚበስል አይደለም ቀቅለው፣ እንደዚህ ለማሳየት እየሞከርኩ ነበር። እዚህ ጋር እንደዛ የተወሰነ ቀቅለውና ከዛ ሽንኩርታችንን መጥበሻችን ላይ አድርገን በመጥበሻ ብታረጉት ቆንጆ ነው። ምስሩ ስለበሰለ ኦልሞስት ማቀላቀል ነው እንጂ ብዙ የምናመስለው ነገር አይኖርም። ከዛ ዘይት እንጨምራለን። ከዛ የተወሰነ ጠበስ ነገር እናረገዋለን። ከዛ ሽንኩርቱ የተወሰነ ተጠብሶልኛል ብዬ ሳስብ ቅመም ነው የምጨምረው። እኔ ለዛሬ ቁንዶ በርበሬና የኩሚን ቅመም ነው የጨመርኩት። እኔ እንግዲህ የሁለቱ ቴስት ቆንጆ ይሆናል ብዬ ስለምገምት ነው እንደዛ የተጠቀምኩት። እንዲሁም ደግሞ ወደ በኋላ ልጨርስ አካባቢ ታዩታላችሁ የወጥ መከለሻ የሚባለውን ቅመም እኔ ሳሙሳ ላይ ማደርገዋለሁ። እንዲሁም እሱ ከሌላችሁ ምንድነው የኮረሪማ ቅመምን መጠቀም ትችላላችሁ። ከዛ እነሱን አሁን ያደረኩት ግን የብላክ ፔፐሩንና የኩሚኑን ነው። እሱን አንድ ላይ አንዳንድ ማንኪያ አይታችሁታል። እንደዛ አድርገን እንቀላቀላለን። ይሄ እኔ የማደርገው ስለሆነ ነው እንጂ እናንተ ሌላ የምትወዱት ነገር ካለ ሳምቡሳ ላይ የሚያጣፍጥ ነገር መጨመር ትችላላችሁ። ከዛ ይበቃኛል ብዬ የማስበውን ያክል ጨው ጨምራለሁ። ጨውም ያው እንደ ፍላጎታችሁ ማለት ነው። እኔ እዚህ ጋር እንግዲህ በተለይ የኛ የሆነ ምግብ ስሰራ እንደዚህ መጠን ብዬ ለመናገር ይከብደኛል። ምክንያቱም ሁላችንም እንደ ቤተሰባችን ሳይዝ እንሰራለን ብዬ ስለምገምት ማለት ነው። ከዛ በቃ እንጨምርና ምስራችንን በደንብ አብረን አሁን እንትን እንላቸዋለን፣ እናቁላላቸዋለን። ምንም ውሃ ምናምን የምናደርገው ነገር የለም። እንደገና ደግሞ ሌላው መናገር እንፈልገው ምስሩን ከቀቀላችሁ በኋላ በማጥለያ በደንብ ውሃውን ማንጠፍጠፍ አለባችሁ። እዚህ ጋር ስታመጡት ውሃ አብሮ ከመጣ እንትን እንዳይልብን ማለት ነው፣ ደረቅ እንዲሆን ስለሆነ የምንፈልገው። ከዛ እነሱን በደንብ አቀላቅለን ጨረስን። እንደዚህ ቀላል ነው፣ ምንም የሚከብድ ታሪክ የለውም። ከዛ የወጥ መከለሻውን ቅመም ጨመርኩ። ብዙ አላረግበትም፣ ጀስት ለቴስት ያክል ነው። አሁን ደግሞ ስጨምር የምታዩት የባሮ ሽንኩርት፣ እሱን ደግሞ ያው ደስ ስለሚል ቴስቱ እሱን ጨምርበታለሁ። ከዛ እነሱን አንድ ላይ እንቀላቀላቸዋለን። ቃሪያውንና የሲላንትሮን ቅጠል ከሳቱ ካወጣሁት በኋላ ነው የምጨምረው። ሳት እንዲነካው ስለማልፈልግ በደንብ ቴስቱን እንድናገኘው ማለት ነው። ከዛ የተወሰነ ነው በቃ ጠበስ። ይህን ቪዲዮ ስሰራ ባይዘዌ ኦልሞስት የቆራረጥኩት ነገር የለም ማለት ይቻላል። እና የሚፈጅብንን ደቂቃ በዚህ መገመት ትችላላችሁ። ትንሽ ጊዜ የሚፈልግብን ምስሩን ለመቀቀል ነው እንጂ ከዛ ውጪ በቃ ቅልቅል አድርገን ጨረስን ማለት ነው። እናወጣና ከሳታችን እንዲቀዘቅዝ እናደርገዋለን። ከዛ የተወሰነ ከቀዘቀዘልን በኋላ በደንብ ቼክ ለማድረግ እንዲህ እናማስለው ነገርና የምንፈልገውን ያክል የድንብላል ቅጠልና ቃሪያ እንጨምራለን። ይህም እንደ ፍላጎታችሁ ነው። እርግጠኛ ነኝ ኢትዮጵያ በምስር ሲሰራ ቃሪያ እንደሚጨመር
እገምታለሁ እንደዛም በልቼ ስለማቅ ማለት ነው። የድንብላል ቅጠሉ ግን እኔ ያው ስለምወደው እንደገና ብታረጉበት ደግሞ ስለሚጣፍጥ ነው። እንደዚህ ሞክራችሁት ማታውቁ ከሆነ ሞክሩት፣ በእርግጠኝነት ትወዱታላችሁ። ከዛ ይሄን ስለጨረስን አቀዝቅዘን ወደ መጠቅለላችን እንገባለን ማለት ነው። እኔ ለዛሬ ሬዲ የሆነ የሳምቡሳ መጠቅለያ ነው የምጠቀመው። ይሄ የሳምቡሳ መጠቅለያ በጣም በጣም ቆንጆ ነው። እኔ ይህንን ፋይንድ አውት ከማድረጌ በፊት የስፕሪንግ ሮሉን ነበር እጠቀም ነበር። ይሄ ግን በጣም በጣም ቆንጆ ነውና እዚህ ከሆነ ያላችሁት የአረቦች ሱቅ ወይም ደግሞ የህንዶች ሱቅ ታገኙታላችሁ። በጣም ቆንጆ ነው። መጀመሪያ ላይ ቪዲዮ ሲጀምር ማይታችሁታል። በጣም ደስ የሚል ክሪስፒ የሆነ ከሽከሽ የሚል አይነት ሳምቡሳ ነው የሚሆን። ከዛ በቃ እንጠቀልላለን። ለመጠቅለል መጨረሻ ላይ ወይም ከመጀመሪያም እንዲህ ስናጣብቅ ደግሞ ውሃና ትንሽ ዱቄት አድርገን እንዲቀጠን ያለ ሊጥ እንሰራለን፣ በደንብ እንዲያጣብቅልን ማለት ነው። ትንሽ ቴክስቸሩ የቂጣው ወፈር ያለ ነገር ስለሆነ የግድ የሚያጣብቅልን ነገር እንፈልጋለን። እንደ ስፕሪንግ ሮሉ ስስ የሆነ ነገር አይደለምና ከዛ በቃ እንጠቀልልና ጨረስን ማለት ነው። ያው እንግዲህ መጠቅለል ነው ጊዜ የሚፈጀው ነገር። እኔ ደግሞ ዛሬ ትንሽ በዛ ያለ ስለሆነ የምጠቀመው እንደዛ አድርገን እናስቀምጣለን። ብዙ ጊዜ እንደዚህ አይነት ነገሮች ጊዜ ሲኖረን ቤት ቢዚ የማንሆንበት ሰዓት ሲሆን እንደምንጠቀም ስናቅ አዘጋጅተን ማስቀመጥ እንችላለን። ያው እንደምንጠቀመው ምናቅ ከሆነ ማለት ነው። ፍሪጅ ውስጥ ለረጅም ጊዜ ፍሪዘር ውስጥ ሆኖ መቀመጥ የሚችል ነገር ስለሆነ እንደገና ስትጠቀልሉ ደግሞ እኔ እንደዚህ ይመቸኛል ብዬ ስለምገምት እንደዚህ ነው የምጠቀልለው። ግን እንደዚህም ካልፈለጋችሁ እዛ የምጠቀልሉበት ጣውላ ላይ ጨምራችሁ መጠቅለል ይቻላል። ግን ይሄ በጣም ኢዚ ወይ ነው ብዬ አስባለሁ። ና እንደዚህ እየጠቀለላችሁ ማስቀመጥ ነው ማለት ነው። ቀላል ነው እንግዲህ እንደ ሀገር ቤት ቂጣ ምናምን ጋግሬ አይደለም ዛሬ እንግዲህ እያደረግኩ ያለሁት። ጀስት አይዲያውን ለእናንተ ለማካፈል ያክል ነው። እንደገና ሳምቡሳ ደግሞ በብዙ ነገር ይሰራል ውስጡ። ዛሬ እኛ በምስር አደረግን እንጂ በስጋ ሊሆን ይችላል፣ በዶሮ፣ በአትክልትና የፈለጋችሁትን ጨምራችሁ በቃ እንግዲህ ሰሞኑን በእኔ ግብዣ ብሉ ብያለሁ ሳምቡሳ። ቅዝቃዜም አይደለ ደግሞ ከሻይ ጋራ በቃ ጋቢያችሁን ያዙና በደንብ ኢንጆይ አድርጉት። ይሄን ድንገት አንዳንድ ሰው መጠቅለል የሚከብደው ካለ እንድታዩት በሚል ነው ሁለቴ ስጠቀልል እንድታዩ ያደረኩት። አይ ነው አንዳንዴ ሰው ትግስት ኖሮት ረጅም ቪዲዮ የማየት እንትን ላይ ኖር ይችላል። ግን እንደዛ የሚፈልግ ሰው ካለ በሚል ነው። ከዛ እንደዚህ ጠቀለልም ማለት ነው። ያማምራሉ እንግዲህ እንደምታያቸው ብሉኝ ብሉኝ ይላሉ አይደል እንዲህ ራሱ። እና እኔ እንዳልኳችሁ በብዛት ስሰራ እንደዚህ በዚህ ፕላክ አድርጌ ፍሪዘር ውስጥ አደርጋለሁ። አንድ አይነት ነገር ከሆነ ምንም ችግር የለውም አስገባለሁ። ግን አንዳንዴ ደግሞ በምስር በስጋ ልሰራ ስለምችል እጽፍበትና ላዩ ላይ በኋላ የትኛው ምንድነው የሚለው ግራ እንዳይገባኝ ላዩ ላይ ስጋ ወይም ምስር ብዬ አስቀምጥና በቃ በጣም ለረጅም ጊዜ ይጠቅመኛል ማለት ነው። ከዛ አሁን እንግዲህ መጥበስ ነው ማለት ነው። እኔ ለመጥበሻ ይህንን መጥበሻ ወደዋለሁ። ካሁን በፊትም ቪዲዮ ስሰራ በዚህ ስጠብስ ነግራችሁ ነበረ። ይህ መጥበሻ ደስ ይለኛል። አንደኛ ነገር ጊዜ ይቆጥባል። እዚህ ጋር ከተ ነው በአንዴ ቢያንስ ለሳምቡሳ ይሄ ሳይዙ ሚዲየምም ስለሆነ 6 ያክል ይይዝልኛል። ሌላ ነገርም ስንጠባብስ በድስት ከማድረግ እኔ ይሄንን እመርጣለሁ። በተለይ ደግሞ እንደ እኔ ቢያንስ በሳምንት አንድ ቀን የሚጠበስ ነገር የማይጠፋችሁ ከሆነ እዛው ላይ ዘይቱን ትተን ለመጠቀም ይመቸናል። ኦፍ ኮርስ ዘይቱ መቀየር ባለበት ጊዜ መቀየር አለብን። ያው ታውቃላችሁ ዘይትን በጣም በተደጋጋሚ እንደዚህ እየጠበስን የምናስቀምጠው ከሆነ ለጤናችን ጥሩ አይደለም። በጣም ብዙ ሳይድ ኢፌክት ስለሚኖረው እኔ ቶሎ እየቀየርኩ ግን ስቲል ይሄንን ከድስት ከመጠቀም ወደዋለሁ። ከዛ ያችሁት እንደዚህ በጣም የሚያምር ሳምቡሳ ሰራን። ጥሩ ጊዜ አብረን እንዳሳለፍን ተስፋ አረጋለሁ። ቪዲዮ እንደወደዳችሁት እገምታለሁ። ከወደዳችሁት ላይክ፣ ሼር ማድረግ አትርሱ። እንግዲህ ሰሞኑን ሳምቡሳ ስሩና ብሉ ብያለሁ። ደስ የሚል እንትን ነው። ምንድነው ይሄ ሁሉ እንዳትሉኝ ብቻ
ፕሮግራም ስለነበረ ለዛ ያዘጋጀሁት ስለሆነ ነው እንጂ ይሄን ሁሉ ለኔ ለቤቴ ልበላው አይደለም። የኔ ያለኝ ቤተሰብ ይሄ ሁሉ ሳምቡሳ ባንዴ የሚሆን ነገር አይደለም። ለማንኛውም ስለተከታተላችሁኝ በጣም አመሰግናለሁ። ለምትሰጡኝ ኮሜንት እንዲሁም ደግሞ ቪዲዮን ሼር በማድረግ ሰፖርት ለምታደርጉኝ ልጆች በሙሉ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። ደህና ሁኑ። ሀገራችንንም ሰላም ያደርግልን። ባይ